ይችላል ኢንፎርሜሽን ቴክኖሎጂ ሊሆን ይችላል ሲስተም ሊሆን ይችላል ኮምፒውተር ሳይንስ ሊሆን ይችላል ዲፓርትመንቱን የሚመዘግበው ተማሪ ስለዚህ ምፈልገውን ከዚህ ጋር አንዱ ዲፓርትመንት መጥቼ እመርጥለታለሁ ይሄ ነገር ይሄ ኮምፒውተር ሳይንስ በማን ስር ነው ያለው ማለት ነው በኢንፎርማቲክስ ስር ነው ያለው ማለት ነው ኢንፎርማቲክስን በመመርጥበት ሰዓት ዳይሬክትሊ ካምፓሱን እሱ ራሱ አሳይን ያደርግልኛል ተማሪውን የት ካምፓስ ውስጥ ነው የተመደበው የሚለውን ያስገባልኛል ማለት ነው ስለዚህ ከዚህ ጋር አፕሊኬሽን ፕሮግራም ላይ ዋና መስራዎች የሚሰራቸው ይሄን ነው ማለት ስለዚህ ፋካልቲውን ስኩሉን ወይ ደግሞ ኮሌጅን መጀመሪያ መርጥለታለሁ ከዛ በኋላ ዳይሬክትሊ ሱራሱ ቴብልስ ካምፓስ ነው ማለት ካምፓስ ነው ካምስት ግቢ ያንዱ ግቢ አሳይን ያደርግልናል ማለት ነው ዲፓርትመንት የሚገኝበትን ግቢ ከዛ ኔክስት ፕላን ማለት ዲፓርትመንቱ የት ላይ ነው የሚለው እኔ ራሴ ኦር ደግሞ የራሳችን አሳይን እናደርግለታለን ማለት ነው ኔክስት ያለው additional information UG ነው እሺ ስለዚህ ካንትሪ መጀመሪያ መርጣለሁ ከዚህ ጋር ኢትዮጵያ እንጥራለ ኢትዮጵያ እንመርጣለሁ ማለት ነው ከዛ ሪጅን የት ነው አማራ ነው አዲስ አበባ ነው አፋር ነው ቤንሻንጉል ነው ኦር ደግሞ የምፈልገውን የራሴ የሆነ አድሬስ ከዚህ ጋር አስገባለሁ ማለት ነው ዞንስ ምንድነው የሚለውን እዚህ ጋር እንመርጣለን ከዛ ወረዳን አስገባለሁ ታውንን አስገባለሁ ዲሴቢሊቲ አለብህ ወይስ የለብህም ነው የሚለኝ ከሌለብኝ ነው አደርጋለሁ ዛ ብለድ ታይፓችንን ከዚህ ጋር እናስገባለን ማለት ነው የተማሪዎችን ብለድ ታይፓቸውን ጠይቀን ማስገባት አለብን ከዛስ ናሽናሊቲያቸውን ደግሞ እናስገባላቸዋለን ይሄ ማለት በኢመርጀንሲ ጊዜ ማን ነው ያደጋ ጊዜ ተጠሪ የሚለውን ነገር ነው ከዚህ ጋር ማስገባበት ማለት ነው ስለዚህ ስሙን ሙሉ ስሙን አስገባለሁ የኔ ማዘር የሰነች አስማሩ ታምራት ብዬ አስገባለሁ ከዛ ሪሌሽንሺፕ ምንድነው ከአስማሩ ታምራት ጋር የኔ እናቴ ስለሆነች እናቴ ብዬ አስገባለሁ ከዛ ቴሌፎን ነምበር ካላት ይህ የቤት ካለ የቤት አስገባለሁ የኦፊስ ካለ የኦፊስ ሞባይል ካለ ሞባይል ስለዚህ እኔ ማስገባት የምፈልገው ሞባይል ነው ሞባይል ማስገባለሁ በነገራችን ላይ እነዚህ አስትሪክስ የሚመስሉት ነገሮች ኦር ደግሞ የኮኮም ምልክት የሚመስሉት ነገሮችን ማንዳቶሪ ስለሆነ እነዚህ ነገሮች ከመሙላት ወደ ኋላ እንበል መጨረሻ ላይ ኤረር ስለሚያጋጥም ማለት ነው ስለዚህ ኢሜል አድሬስ ደግሞ የማዘር ካላት የማዘር እናስገባለሁ ካለ ደግሞ የራሴን ኢሜል አድሬስ አስገባለሁ ማለት ነው ዘን ሬዚደንስ አድሬስ ኦር ደግሞ የቤት አድራሻዬን ደግሞ ከዚህ አስገባለሁ ማለት ነው ሃውስ ነምበሬን አስገባለሁ ቀበሌን አስገባለሁ ወረዳውን አስገባለሁ ታውንን አስገባለሁ ሪጅን እና ዞኑን አስገባለሁ ይሄን ማረጋው ያደጋ ጊዜ ተጠሪዬ የሷን አድሬስ ነው ሙሉ አድሬሷን ማስገባው ማለት ነው ከዛ በኋላ ኔክስት ያለው ወደ ሪሌሽንሺፕ ነው የፋሚሊሽን ሪሌሽንሺፕ ኦር ደግሞ የማዘር የፋዘር የእህት የወንድም የሚስት የባል ሊሆን ይችላል እናስገባቸው ያንዳንዱ ኢንፎርሜሽን ከዚህ ጋር እናስገባለን ማለት ነው ስለዚህ አሁን እኔ የማስገባው የፋዘርን ስም ነው ኦር ደግሞ አድሬስ ነው እሱ ማስገባት ነው ስለዚህ እዚህ ጋር አስገባለሁ ማለት ነው ስለዚህ አንድ አርጌ የኔ አባት ነው ያባቴ አባት ነው ከዛ እንኳን ያስገባቸዋለሁ ከዛ ሪሌሽንሺፕ ምንድነው የሚለውን እዚህ ጋር አስገባለሁ ማለት ነው ከዛ ስራ ካለው የስራውን አይነት እዚህ ጋር አስገባለታለሁ ማለት ነው ኤዱኬሽን ሌቭሉ ደግሞ የተማረበት ከ1 እስከ 8 የተማረ ከ9 እስከ 10 ድረስ የተማረ የሚለውን እዚህ ጋር አስገባለታለሁ ዲፕሎማ ዶክተር ኦር ደግሞ ካልተማረ ደግሞ ኢሊትሬት አድርጋለሁ ፖስት ግራጁዌት እና አንደር ግራጁዌት አድርጌ አስገባለሁ ማለት ነው የተማረበትን ደረጃ አስገባለሁ ዘን ቴሌፎን የቤት ካለ የቤቱን አስገባለሁ ማለት ነው ኦፊስ ደግሞ የኦፊስ ነምበር ካለ የኦፊስ ዘን ሞባይል ካለ ሞባይል ስለዚህ እዚህ ጋር መጥቼ የምፈልገውን አድሬስ አስገባለሁ ሙሉ አድሬስ ካስገባው በኋላ የማዘር ሊሆን ይችላል ኦር ደግሞ ሌላ ተጨማሪ አድሬስ ማስገባት ከፈለኩኝ ይሄ ደግሞ ሁለተኛው ሪሌሽንሺፕ የማዘር እና የማዘርን ደግሞ እንደዚህ አድርጌ አስገባለሁ ማለት ነው ሌላ ተጨማሪ ሶስተኛ ከፈለኩ ደግሞ ሶስተኛ ፕላስ አድርግና ከዚህ ጋር መጥቼ አስገባለሁ የምፈልጋቸው ሪሌሽንሺፖች ማለት ነው ማልፈልግ ከሆነ ደግሞ ዲስካርድ አድርጋለሁ አጥፋቸዋለሁ ማለት ነው ከዛ ሁሉንም የተፈለኩኝ ይሄው የፋዘር የማዘር ስም ደግሞ የማዘር አድሬስ ደግሞ ይሄኛው ነው ማለት ነው ስለዚህ ሪሌሽንሺፓችን ይሄ ነው ማለት ይሄን ካየን በኋላ ፋይናንሻል ሰፖርት ገቨርንመንት አማካኝነት ስፖንሰር የሚደረግ ከሆነ ገቨርንመንት የሚለውን እናደርጋለን ማለት ነው ኤክስቴንሽን ተማሪ ነኝ ፕራይቬት እናደርጋለን ማለት ነው ስለዚህ የኔ አሁን ገቨርንመንት አደርጋለሁ ከዛ በኋላ ማን ይላከኝ ሚኒስትር ኦፍ ኤዱኬሽን ይችላል ሚኒስትር ኦፍ ኤዱኬሽን ከዚህ ጋር አስገባለሁ ማለት ነው ዘን ይሄን ከጨረስኩ በኋላ ስኩል ኢንፎርሜሽን ነው ኔክስት ላይ የሚሄደው ስኩል ኢንፎርሜሽን ደግሞ
ስለዚህ ስኩል ኦፍ ኢንፎርሜሽን በምንገባበት ጊዜ ኮዱን የስኩል ኮዱን አለ ስኩል ኮዱን እናስገባለን ከዛ በኋላ ትምህርት ቤቱን ደግሞ እናስገባለን የተማሩበትን ትምህርት ቤት ለምሳሌ እኔ ፋሲሊስ ትምህርት ቤት ይችላል ጎንደር ፋሲሊስ ትምህርት ቤት ነው ሪጅኑን እዚህ አስገባለሁ ዞኑን አስገባለሁ ሲቲውን ኦር ደግሞ ታውን አስገባለሁ ወረዳውን አስገባለሁ ቀበሌውን ደግሞ የት ቀበሌ ነው የሚለውን ነገር እዚህ ጋር አስገባለሁ ማለት ነው ኮምፕሊሽን ዴት ማለት መጨረሻ ላይ የወጣውበት ቀን ለምሳሌ በ2003 ላይ ወጥቻለሁ ስለዚህ የወጣውበትን ቀን እዚህ ጋር መጨረሻ ላይ ሊቭ ያርኩበትን ቀን እዚህ ጋር መጥቼ አስገባለሁ ማለት ትክክለኛውን ቀን እዚህ ጋር ዳይሬክት መጥቼ ይሄን አስገባለሁ ከዛ በኋላ ይሄን ከዚህ ትምህርት ቤት ከፋሲሊስ ትምህርት ቤት መቼ ነበር የጀመርኩት የተማርኩበት ትምህርት ቤት ይሩን አስገባለሁ ከዚህ ጋር እዛስ የጨረስኩበት መቼ ነው በ2002 ፍሮም የሚለው የጀመርኩበት ነው ቱ ደግሞ መጨረሻ ላይ የጨረስኩበትን ነው ማስገባው ከዚህ ጋር ማለት ነው ስለዚህ መጨረሻ ላይስ እዛ ትምህርት ቤት ገብቼ የጨረስኩት ኦር ደግሞ ይዤው የወጣው ግሬድ ስንተኛ ክፍል ነው የሚለውን ነገር ከዚህ ጋር ገብቼ አስገባለሁ ማለት ነው ለምሳሌ ከዚህ ጋር 10ኛ ክፍል ዳረጎቻለሁ ፋሲሊስ ትምህርት ቤት ከ9 እና 10 የተማርኩበት ከዛ ነው አዳረግና ተጨማሪ ሁለተኛ ኢንፎርሜሽን ደግሞ እዚህ ጋር አስገባለሁ ምክንያቱም የሌሎች 11 እና 12ኛ ክፍሎችን የነሱን ደግሞ አድሬስ ስለማስገባ ማለት ነው ስለዚህ እዚህ ጋር መጥቼ እያንዳንዳቸውን አስገባለሁ ማለት ነው ስለዚህ ክፍል ጀምሮ እስከ 3ኛ ክፍል ድረስ ፋሲሊስ ትምህርት ቤት የተማርኩት ዘን ስትሪሞችን ከዚህ ጋር መጥቼ ማጣለው ማለት ነው እኔ የተማርኩት ፕሪፓራቶሪ ላይ ናቹራል ሳይንስ ሊሆን ይችላል ኦር ደግሞ ሶሻል ላይ ሳይንስ ከዚህ ጋር መጥቼ ማጣለው ማለት ነው ከዛ እያንዳንዳቸውን ሳብጀክት አስገባለሁ ስለዚህ የተማርኳቸውን ትምህርቶችን እዚህ ጋር የተፈተንኳቸውን የትምህርት አይነቶችን ከዚህ ጋር አስገባለሁ መጀመሪያ ከዛ ይራቸውን የወሰድኩባቸው ማትሪክ የተፈተንኩባቸውን የዚህ ጋር አስገባለሁ እያንዳንዳቸውን ደግሞ ውጤታቸውን ከዚህ ጋር አስገባለሁ ዘን ሬጅስትሬሽን ነምበሬ እዚህ ጋር አስገባለሁ ማለት ነው በመናስገባበት ጊዜ ፕላስ ያደርግን ነው የምናስገባው ከዛ ክሊክ በመናደርግበት ጊዜ ሁሉንም የስኩል አይነቶች ከዚህ ጋር የወሰድናቸው ሳብጀክቶች እዚህ ጋር ይመጡልና የምፈልጋቸውን ሳብጀክቶችን ከዚህ ጋር መጥቼ እኔ መጣለው ማለት ነው የምፈልግ የተማሩ የወሰድኳቸው ትምህርቶችን እዚህ ጋር የመጣው ክሊክ ያደርጉ አመጣቸዋለሁ ማለት ነው እንዛን መጨረሻ ላይ ስኮላስቲክስ ስለዚህ ስኩል ዲቴይልን በትክክል አስገባለሁ ማለት ቶታሊ መጨረሻ ላይ ውጤቱን ከዚህ ጋር ዲስፕሌይ ያደርግልኛል ማለት ነው የወሰድኳቸው እያንዳንዳቸውን ራሱ ሲስተም ደምሮ እዚህ ጋር ያስቀምጥልኛል ማለት ነው ስለዚህ አዲሽናል ኢንፎርሜሽን ፎር ዩጂ ጨረሰን ማለት ነው ሙሉ ኢንፎርሜሽናችንን አስገብተናል ከዚህ በኋላ ያለን ወደ አፕሊኬሽን ዳታ እንገባና ያሉንን ዶክመንቶች እንዳለ አታች እናደርጋለን ማለት ነው ስለዚህ አታች በመናደርግበት ጊዜ ፋይሎችን እዚህ ኦር ደግሞ የልጆችን ፎቶግራፍ ከዚህ ጋር አስገባለሁ ማለት ነው ለምሳሌ ይሄንን ቾይዝ ከዛ አፕሎድ አድርጋለሁ ፋይሉን ዘን ይሄን ከጨረስኩ በኋላ እያንዳንዱ ፋይላችን መግባታቸውን ቼክ ካረኩኝ በኋላ መጨረሻ ላይ ፋይናል አዲሽን የሚለውን ክሊክ አደርጋለሁ ከዛ በኋላ አይዲ ሚኖረዋል ሁሉ ነገር ያሟላ ተማሪ ይሆናል ማለት ነው ስለዚህ የፋይናል አዲሽን ማርክበት ጊዜ ዳይሬክትሊ እቺ ፍሮዝን ትሆናለች ማለት ነው ከዚህ በኋላ ምንም ነገር ማድረጋችንም ስለዚህ አሁን ዳይሬክትሊ መጣለው ከዚህ ጋር አፕሊኬሽን ነምበሬን ኮፒ አደርጋለሁ ዘን እዚህ ጋር መጥቼ ፔስት አደርጋለሁ ማለት ነው ከዛ ይሄ ስቱደንት አይዲ ነው ስቱደንት አይዲን ደግሞ እዚህ ጋር መጥቼ ስቱደንት አይዲውን ወስዳለሁ ማለት ነው ስለዚህ አሁን ከዚህ በኋላ አይዲን ተሰጥቶኛል እኔ ከእንደገና ደግሞ አፕሊኬሽን ነምበር ተሰጥቶኛል ማለት ነው ስለዚህ ተማሪ ነው የሚለው ማለት ነው እዚህ ጋር መጥቼ ስቱደንት አይዲውን አስገብቼ ኢንተር አደርጋለሁ ሙሉ በሙሉ ፍሮዝን ሆኗል ማለት ነው በትክክል ዳታ ገብቷል ማለት ነው መጨረሻ ላይ እዚህ ጋር መጥቼ ፕሪንት ማድረግ ከፈለኩኝ የዚህ ተማሪ ፕሪንት ማድረግ ይችላል ማለት ነው ስለዚህ ይሄንን መሳል መጨረሻ ላይ የገባው ዳታ ማለት ነው ይሄ ፎቶግራፍ ከዚህ ጋር ከዛ በኋላ ኢንስትራክሽኖች አሉ ዳይሬክትሊ ከዚህ በፊት ስንሞላቸው እንደነበሩ አይነቶች ሙሉ ዳታ ይመጣል ማለት ነው ይሄ ፉል ኔም እዚህ ጋር በአማርኛ ደግሞ ፉል ኔም ሴክሽን ተቀመጠ ነው እያንዳንዱ ነገሮች በትክክል ገብተዋል ማለት ነው ዘን ፋሚሊ ባክግራውንድ ይሄን ይመስላል ማለት ነው ኤዱኬሽናል ኢንፎርሜሽን ደግሞ እዚህ ነው ፋሲሊቲስ ነው እነሱ ደግሞ ሙሉ እዚህ ጋር ያለው ዘን ሶስተኛ ክፍል ደግሞ ይመስላል
ከዛ ይሄን ፕሪንት አድርጌ አያይዘዋለሁ ማለት ነው ዶክመንት አድርጌ አስቀምጥለታለሁ የዚህ ልጅ ተማሪ ማለት ነው ስለዚህ አሁን በዚህ ልጅ አይዲ አማካኝነት ገባና ሜንቴን አፕሊኬሽን ውስጥ ከዚህ ጋር መጥቼ እንዲሁም አስገብቼ ኢንተር በማድረግበት ጊዜ ዳይሬክትሊ ካመጣልኝ ፖርታል አፕሊኬሽን ላይ ያስገባው ዳታ በትክክል አስገብቻለሁ ማለት ነው ኢንተር በማድረግበት ጊዜ ግን ኤረር ካመጣብኝ ፖርታል አፕሊኬሽን ላይ ትክክለኛ ዳታ አላስገባውም ነበር ማለት ነው ስለዚህ ቅድም የመዘገብኳቸው ፖርታል አፕሊኬሽን ላይ የመዘገብኳቸው እንዳለ ሙሉ ዳታዎችን መልሼ ከዚህ ጋር አገኘዋቸው ማለት ነው አሁን ለምሳሌ ተማሪውን ከተመዘገበ በኋላ ስሙን መቀየር ቢፈልግ ካንዶር ኮንቶ በኋላ ኦር ደግሞ ከአንድ አመት በኋላ ሊቀየር ከፈለገ እንዴት ነው የምንቀይረው ያንን ዩዘር እንዴት ነው መቀየር የሚገባን የሚለው ነገር አብረን እናያለን ከዚህ ጋር ኔም የምትለው ክሊክ እናደርጋለን እዛ ኔም ሂስትሪ የምትለው ክሊክ እናደርጋለን ከዛ ይሄኛው ትክክለኛ ስሙ ነው አሁን ላይ ካረንት ላይ ያለው ስም ማለት ነው ስለዚህ አዳርግና ማለት ነው ኤዲት ኔም የምትለው ክሊክ አደርጋለሁ ከዛ በኋላ የምፈልገው ስም እዚህ ጋር አስገባለሁ ለምሳሌ አሸናፊ የሚለውን አሼ ብዬ አስገባ ዘን ኦኬ አደርጋለሁ ከዛ ኦኬ በማድረግበት ጊዜ ኢፌክቲቭ ዴቱ ይዘኛል ማለት ነው ምክንያቱም ዩኒክ መሆን መቻል አለበት መቀየር መቻል አለበት አትሊስት ማለት ነው አንድ ቀን የሁለት ቀን ጋፕ ልዩነት ካለው ስማችን ይቀየርልናል ማለት ነው ስለዚህ ስማችን የተማሪውን የኦር ደግሞ የዩዘሩን ስም መቀየር የምንችለው በእንደዚህ አይነት ሁኔታ ነው ማለት ነው የካምፓስ አይዲ አለን ይሄ ስቱደንት አይዲ የሚለው ማነው ሲስተሙ ራሱ ነው ባይ ዲፎልት ጀነሬት የሚያደርገን ግን የኛ የራሳችን ደግሞ ጎንደር ዩኒቨርሲቲ የራሱ የሆነ አለው ካምፓስ አይዲ ነምበር አለው ስለዚህ ያንን ማስገባት እንችላለን ማለት ነው እናረግና ስላሽ የምፈልገውን ቁጥር 134 ለምሳሌ ስላሽ ባቹን 08 ኦር ደግሞ 09 ባች ሊሆን ይችላል ስለዚህ የተማሩን አይዲ ከዚህ ጋር ማስገባት ይችላል ማለት ነው አዲሱን ተማሪ የሚመጣውን ተማሪ እዚህ ጋር ማስገባት ይችላል ተማሪው የሞላውን ዳታ ከዚህ ጋር ማየት እንችላለን ማለት ነው ስለዚህ አድሬስ ጋርም ስንገባ ደግሞ ተመሳሳይ ይሄው አማራ ኖርዝ ጎንደር ቀበሌ 18 የሚለውን ሙሉ በሙሉ ማግኘት እንችላለን